በጌታ በኢየሱስ ስም ይህንን ቃል አነባለሁ። ሐዋርያ ሥራ ምዕራፍ 16 ቁጥር 25 ላይ እንደዚህ ይላል፣ እኩለ ሌሊት አከባቢ ጳውሎስና ሲላስ እየጸለዩና እየዘመሩ እግዚአብሔርን ሲያመሰግኑ ነበር ይላል። ሌሎች እስረኞች ያዳምጧቸው ነበር። ድንገትም ይላል ሃሌሉያ የወይኑ ቤት መሰረት የሚያናውጥ ታላቅ የመሬት ቀንጥቀጥ ሆነ። ወዲያውም የወይኑ ቤቱ በሮች ተከፈቱ፣ የሁሉም ምስራት ተፈታ። እስቲ አውጁት፣ የሁሉም ምስራት ተፈታ። ድገም እስቲ፣ የመጨረሻ ድንገት የወይኑ ቤት መሰረት ምን አለ ይላል ተናወጠ። የእስር ቤቱ በሮች እንዳለ ምን አሉ ተከፈቱ። በሁሉም ላይ ያለው ስራት ዛሬ እዚህ ቦታ ላይ አንድ የምስጋና ድምጽ ከአንድ አማኝ ይሰማል። አሜን። በየትኛው ማቅጣጫ ያለ ስራት ይበጣጣሳል። አሜን። አሁን እንኳን ቀድም እንዳላችሁ ሃሌሉያ ትላላችሁና የጠላት ኃይላት የጨለማ ኃይላት በዙሪያችሁ የተመደቡ ሁሉ አሁን በዚህ ሰዓት መበተን ይጀምራሉ። አሜን። የናንተን ሞት የናንተን ውድቀት የናንተን ሽንፈት የሚፈልጉ ይበተናሉ። አዎ ከነ ችግራችሁ መታችሁ ሊሆን ይችላል፣ ከዛው ከነስራቱ መታችሁ ሊሆን ይችላል። ዛሬ ግን በመስጋና ነው የጠላቶች ኃይል ስራቸው የሚፈርሰው። አሜን። ያንዳንድ በሮች የመክፈቻው ቁልፍ ያለው መስጋና ውስጥ ነው። አሜን። ያንዳንድ ሰንሰለቶች የመበጠሻ ኃይል ያለው መስጋና ውስጥ ነው። አሜን። አንዳንዴ ማንም ሰው እጅ ጭኖባችሁ እናንተ ጾማችሁ ጸልዩ ለምናችሁ ምንም ብላችሁ የማይፈታ ነገር አለ። ልክ ግን ገብቷችሁ በመንፈስ ቅዱስ ምሪት ውስጥ ሆናችሁ ስታመሰግኑ ያ ኢያሪኮ የሆነው ነገር ይፈርሳል። አሜን። ባይ ዘ ዌይ ሰው በመንፈስ ቅዱስ እርዳታው ሲሆን ነው በችግር ውስጥ ሆኖ ማመስገን የሚችለው። ያማን ህይወት መሆን ያለበት አሁን ያነበብኩላችሁ ቃል ላይ ያማን ህይወት መሆን ያለበት ልክ እንደዚህ ነው። እንደነ ሐዋርያው ጳውሎስ ነው ችግሩ ባለበት ሁኔታ ላይ ጨለማው ባለበት በሽታ ባለበት ውድቀት ባለበት ቦታ ላይ እሱ ግን የሚሆነው ሁኔታ እንዲያግሮመርም ሳይለውጠው በእግዚአብሔር ፊት በመስጋና የሚቀርብ ሰው። አሜን። እግዚአብሔር ዛሬ ህይወታችሁን በዚህ ይባርክ። አሜን። አንዳንድ ሰው ለማግሮመርም ትንሽ ነው ይበቃው። አይደለም በችግሩ ጊዜ ሊያመሰግን ትንሽ ነገር ሲያይ ማግሮመርም ውስጥ ነው የሚገባው። እንደምታውቁት ሐዋርያው ጳውሎስ የመጀመሪያውን ጉዞ እያደረገ ባለበት ቦታ ላይ እግዚአብሔር በልቡ ላይ አኑሮ በህልሙ ባየው መንገድ ወደ ፊልጵስዩስ እንደሄደ መጽሐፍ ይናገራል። ወደዚህ ከተማ ሲገባ አሁን ያነበብኩላችሁ ክፍል ወደ እስር ቤት የተጣለበት ምክንያት ወደዚህ ከተማ ገብቶ በተፈጠረው ነገር ነው። በዛ ከተማ ገብቶ ወንጌልን እየሰበከ ባለበት ቦታ ላይ አንድ የሟርት መንፈስ የነበረባት ሴት እንደነበረች መጽሐፍ ቅዱስ ይናገራል። እቺ የሟርት መንፈስ የነበረባት ሴት ሐዋርያው ጳውሎስና ሌሎች ከሱ ጋር ያሉ ወገኖች በመንገድ በሚሄዱበት ሰዓት ላይ ላያሌ ቀን እነሱን እያየች እንደዚህ ትላለች፣ እነዚህ የሉል አምላክ ባሪያዎች ናቸው፣ የመዳንን መንገድ የሚያሳያችሁ ናቸው እያለች በህዝቡ ፊት ትናገራለች። የምትናገረው ነገር መልካም ነው፣ ነገር ግን ከአንደበቷ በስተጀርባ ያለው በክፋትና በሟርት የተሞላችበት መንፈስ ነው። በዛ ቦታ ላይ የመጣው እውቅና በስተጀርባው ያለ ሟርት እንዳለ ስላወቀ ሐዋርያው ጳውሎስ አያሌ ቀን እንደዚህ ያለች ስታስቸግራቸው ምን አደረገው ይላል? ያን መንፈስ ገሰጸው ይላል፣ ያን መንፈስ አስወጣው ይላል። በዚህ ምክንያት ነው እና ሐዋርያው ጳውሎስ ወደ ወይኔ ተጣሉት። ስለዚህ እና ሐዋርያው ጳውሎስን አሳሰሯቸው። መጽሐፍ ሲናገር እጅግ ነው የተደበደቡት፣ እጅግ ነው የቆሰሉት፣ ልብሳቸውን ሁሉ አስወልቋቸው በጣም እንደደበደቧቸው ይናገራል። ከተደበደቡ በኋላ ወደ እስር ቤት ጣሏቸው ይላል። እስር ቤት ኖርማል አይደለም የተቀመጡት፣ ከግንድ ጋር ተጠርቀው ታስረው ነበር። ከግንድ ጋር አጣርቀው አስሯቸው ሰውነታቸው እየደማ ነው፣ በቁስል ነው ያሉት። ሰውነታቸውን ይጠዘጥዛቸዋል፣ በወንጌል ምክንያት ተደብድበዋል። በጣም ይገርማል። ያነበብኩላችሁ ቃል ላይ ግን በእኩለ ሌሊት ይላል ጳውሎስና ሲላስ እያጉረመረሙ አይልም፣ ሰውነታቸው ላይ ያለ ህመም ሳይገድባቸው። ዛሬ ማን ነው በዚህ ሰዓት ላይ በችግሩ ውስጥ እንዳለ በበሽታ ውስጥ እንዳለ በቀንበር ውስጥ እንዳለ ጌታን የሚያመሰግን ሰው? ውስጥ እስቲ ኢየሱስ በሉና ተናገሩ። ድገም ውስጤ እሱን እያመሰገናችሁ ዛሬ በዙሪያችሁ ያለ ሰንሰለት ሁሉ ይበጠሳል። በዚህ ሳምንት ላይ በብዙ ሰዎች ህይወት ላይ የተቀመጠ ሰንሰለት የተቀመጠ ገደብ በምስጋና ይወድቃል።
አንዳንድ ነገሮች እግዚአብሔር የሚሰራቸው በመስጋና ውስጥ ነው በመስጋና ኢንቫይሮንመንት ውስጥ ነው በእነዚህ ሰዎች ላይ ምን ሆነ በለሊት እግዚአብሔርን ያመሰግኑና በእግዚአብሔር ፊት ያመልኩ ነበር ይላል ከግንድ ጋር ምን ተብለው ታስረው ተጠርቀው ታስረው እግዚአብሔርን ያመሰግኑ ይያለ አንድ ነገር ሆነ እግዚአብሔር መልአኩን አይደለም ይላከው በጣም ይገርማችሁ ሐዋርያ ሥራ ምዕራፍ 12 ላይ ስታዩት ጴጥሮስ ታስሮ ባለበት ስፍራ ላይ መልአኩን ይላከው እግዚአብሔር ጳውሎስ እና ከጳውሎስ ጋር ያሉ ሰዎች ታስረው ባለበት ቦታ ላይ ግን መልአኩን አይደለም ይላከው ራሱን ይወረደው ምስጋናን ለመቀበል በዛች እስር ቤት ውስጥ እግዚአብሔር ሲወርድ እንደዚህ ሆነ የእስር ቤቱ መሰረት ተናወጠ ይላል በእያንዳንዱ ላይ የነበረ ስራ ተበጠሰ የተዘጉ በሮች ሁሉ ተከፈተ ይላል አንድ ሰው ጮሆ አሜን ይበል ያንዳንዶች ማግሮምሮም ዛሬ በኢየሱስ ስም እንደዚህ ይቀየራል በምስጋና መንፈስ ተሞልታችሁ ተወጣላችሁ በኢየሱስ ይህንን ቃል ያመነጆቹን ከፍ አድርጎ አሜን ብሎ ይውሰድ ሲድገሙ አሜን ብላችሁ ተቀበሉ ይህን ቃል መጽሐፍ እንዲህ ይላል መዝሙር 126 ላይ እግዚአብሔር ህዝቡን በጎበኘ ጊዜ ህልም እንጂ እውን አልመሰለንም ነበር ይላል ያን ጊዜ አንደበታችን በምስጋና ተሞላ ይላል ሃሌሉያ አንደበታችን በምን ተሞላ አንደበታችን በምን ተሞላ ይላል ከዛ በልልታ ተሞላ እስቲ የልልታ ጭብጨባ ያለው ሰው ለጌታ ክብር ይላል ኤልሳ ሶስ ነገስታቶች ወደሱ መጡ አንድ ነብይ ነው ኤልሳ ሶስ ነገስታቶች ማለት ከበስተጀርባቸው በጣም ብዙ ሺ ወታደሮች ያሉ ብዙ ሺ ከብቶች ያላቸው ነገስታቶች ወደሱ መጡ ወደሱ ግር ስር መጡና በበረሃን ያሉት ምንም የሚጠጡት ነገር የለም መሞታችን ነው ባሉበት ቦታ ላይ ሲመጡ እንዴ ነው ያሉት ኤልሳን ውሃ የለም ምንም ነገር የለም ስለዚህ አንተ ጋር መፍትሄ አለ ብለን የመጣነው አለ እነዛ ሰዎች ውሃ ካላገኙ ሟች ናቸው ሁሉም ሰዎች ነገስታቶች ሳይቀሩ እንግዲህ ሶስ ነገስታቶች በኤዶሚያስ ምድረበዳ ላይ ነው ያየሁት የእስራኤል ንጉስ የይሁዳ ንጉስ እንደገና የኤዶሚያስ ንጉስ በጣም የሚደንቃችሁ ነገር ኤልሳ ምን አለ በገናን ምን በሉልኝ አንዳንድ ሰው እኮ በመሃል ቢኖር ይሄ እኮ የሚጮህበት የሚለቀስበት ጊዜ ነው ምንድነው በገና ያስፈልግም ምስጋናም ያስፈልግበት ጊዜ አይደለም አሁን የለክሶ ጊዜ ነው የሚለው ከባድ ነገር በህይወታችሁ በሚያልፈበት ሰዓት እስቲ አመስግኑ ጌታን ጌታ እንደዚህ ነው የሚለው ይሄ ሰውማ ከሌሎቹ ሰዎች ይለያል እየጮኸ እያጉረመረመ አይደለም በመስጋና ውስጥ ነው ያለው እጁን ለእናንተ ይዘረጋል ስለዚህ ኤልሳ ምን አምጡልኝ አለ ባለበገና አምጡልኝ በመሃል ተቃዋሚዎች ሊኖሩ ይችላሉ አሁን እኮ የሚጠጣ ነገር የለም ምን በላው ነገር የለም መሞታችን እኮ ነው ይህ ሰው ይቀልዳል እንዴ እንዴት ነው በገና መጥቶ አሁን መስጋና ውስጥ ምን ገበው ግን አውቆታል መርሁን አውቆታል ይሄ ፕሪንሲፕል ነው ይሄ ገብቶት ስለነበር ባለበገና አምጡልኛል በገና ሲደረደር እግዚአብሔርን ያመሰገነ ይያለ በመስጋና ውስጥ ይያለ ነው የጌታ መንፈስ በላዩ ላይ መጣ ድንገት በላዩ ላይ የጌታ መንፈስ ወረደበት አሜን ልክ በነ ጳውሎስ ላይ ድንገት በስር ቤት ውስጥ ያለው መሰረት እስከሚናወጥ ድረስ ያደረሰው ኃይል እንደወረደ ድንገት በኤልሳ ላይ ምን ወረደ ይላል መንፈስ ወረደበት ወዲያውኑ እንደዚህ ያለ ደመናም የለምው ዝናብም የለም ይህ ሸለቆ ግን ውሃ ይሞላል አሜን ወይኔ የሰማኝ ቢሆን አንድ ሰው ምንም በሌለበት ምን ይሞላል አለ ሸለቆ ውሃ ይሞላል አለ አጠገባችሁ ያለውን ሰው እንደዚህ በሉት የመጨረሻ ጊዜ በመስጋና ውስጥ ድል አለ በሉት በመስጋና ውስጥ አሸናፊነት አለ በሉት ማግሮምረም ምንም አያደርግልም ተው በሉት